ለማክበር
ፍቃዳችን የተሰማኝን ጥልቅ ደስታ ለመግለጽ እንድፈቀድልኝ በማክበር እጠይቃለሁ። የሀገራችንን እድገትና ትራንስፎርሜሽን እናሳካለን እምል መሪ ቃል ለማክበር ከሰላሳ በላይ ዘላቂና አድማቂ ተግባራትን የነደፍነው እቅድ ለማሳካት ዝግጅቱ ለሚመራ ምክር ቤትና ቦር እንዲሁም ልዩ ኮሚቴዎችን በአቅም ውስጥና ውጭ ሀገራት በማቋቋም ባደረግነው ያላሰለስ ጥረት እቅዶቻችንን በከፍተኛ ሁኔታ ለማሳካት ችለናል። ይህም ሀገራችንን ከድህነት ለማላቀቅ የተዘረጋውን እቅድ በአስተማማኝ ለማሳካት ያለን አቅማችን የፈተሽንበትና ያረጋገጥንበት በመሆኑ ሁላችንም የምንኮራበት ተግባር ነው። ያዋሙትን የዚህ ባለቤት የሆኑትን በሙሉ የዚህ ውጤት ባለቤት የሆኑትን በሙሉ ለማመስገን እንድፈቀድልኝ በማክበር እጠይቃለሁ። ባህር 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 አንተ ወደ
በኢትዮጵያ ግንባታ ወሳኝነት ያላቸው እነዚህን ግዙፍ ተግባሮች በሚፈለገው ፍጥነትና ጥረት ተፈጻሚ ለማድረግ የኢትዮጵያ ሕዝቦች ወንድማማችነትና የመቻቻል እሴቶችን ይበልጥ አጠናክሮ በልማት ላይ የጋራ ክንድን በላቀ ደረጃ ማስተባበር እጅግ አንገብጋቢ በሆነበት ልዩ ወቅት ላይ ነው። ስለሆነም የሀገራችን ሕዝቦች የመፈቃቀር የመተሳሰብና የአብሮነት ስሜት የሚጎለብትበትና ለሀገራዊ የእድገት ራዕያችን መሳካት የጋራ መነሳሳትን የሚፈጥሩ እንቅስቃሴዎችን ውጤታማ በሆነ መልኩ ለማከናወን የሚደረጉ ጥረቶች ሊበረታቱና ተጠናክሮ መቀጠል የሚገባቸው ናቸው። ከዚህ አንጻር የሐረር ብሔራዊ ክልላዊ መንግስት የሐረር ከተማና አካባቢዋ ሕዝብና በውጭ ሀገራት የሚኖሩ የክልሉ ተወላጆች የሐረርን ወዳጆችና ጎረባሽ ክልሎች ባሳተፈ መልኩ ያዘጋጀው ይህ በዓል ልዩ ትርጉም ያለው ነው። በዓሉ የዕድሜ ባለጸጋና የፍቅር ከተማ የሆነችውን የሐረር ከተማን ልማትና የሕዝቦች ኅብረት ማዕከል አድርጎ የሐረር ቀን ተብሎ መከበሩ በዓሉን ልዩ ድምቀት አጎናጽፎታል፣ ግርማ ሞገስም አልብሶታል።